سلام عليكم بزيون كبراتنا كبران عند مسلكا كودام هاشي تقبل كتم مرجع هذا ساتشو على بيي بالكتم مسرات مرجو تشون لما تتشا بيي ما تتشا لو اني مساتشون مرجوش يتقبل اتشو يا ولا وغانو تشاتشن يموتو لالو غانو تشاتشن دمس ما سمات سلالو باتشو ድምጻችሁን በማሰማት ከኔ ጋር አብራችሁ ትቆያላችሁ ማለት ነው። እነዚህን ጥቂት ደቂቃዎች በዋትስአፕ በኩል መረጃዎችን በድምጽና በፎቶ እንዲሁም በቪዲዮ ተቀብያለሁ ማለት ነው። ስለዚህ እነዚህን መረጃዎች አደርሳለሁ። መረጃዎቹ በመታራ ኦሮሚያ ክልል መታራ አካባቢ ስለሚፈጠሩ ችግሮች ነው። ችግሮቹ ከግድያ ጀምሮ ንብረት ማውደም ማቃጠልና ማፈናቀል በስፋት ግን ግድያን ነው የሚመለከተው ማለት ነው። እነዚህ ነገሮች በተመረከተ ተግደቆችን ከኔ ጋር ቆዩ መረጃ ሰጣችኋለሁ። የገባችሁ ሰዎች እስቲ ሼር ሼር አድርጉ። የገባችሁ ሰዎች ቶሎ ቶሎ ሼር አድርጉ። ለወገኖቻችን ድምጽ ማሰማት አለብን ማለት ነው። ያው እንደሌላው ምናስፋራው ነገር የለም አቅምም የለንም። መንግስት እንግዲህ ለእንደዛ ወቅት ይመስለኛል አቅም አልባ አድርጎ የሚያስቀምጥ ማለት ነው። ታውቃላችሁ አንዳንዶቹ እኛ ራሳችን ገለን ወይ ደግሞ ያልተፈጠረ ነገር ቀምረን አይደለም በሰው ሞት ሲጀመር እንዴት ፖለቲካ ይሰራል? ይሄንንም እንኳን ሳወራ እኔ በብዙ አዘን ውስጥ ሆኜ እንጂ እንዲህ ያለ ነገር እኔ በኔ ላይቭ ላይ ራሱ እንድነገርም አልፈልግም። እኔ የኛ ህዝብ ከሌሎች ህዝቦች ጋር በሰላም እንድኖር የምፈልግ ሰው ነኝ። ሌሎችም ህዝቦች ደግሞ ከኛ ህዝብ ጋር በሰላም ኖረው ሶሻል ሪሌሽናችን ሶሻል ኢንተራክሽናችን በሃርመኒ ሆኖ ኮኤግዚስታንሳችን ተረጋግጦ በጋራ ተከባብሮ መኖር ያልኳችሁ ነው። ይሄ ነገር ተከባብሮ የመኖር ነገር ተረጋግጦ መኖርን የምፈልግ ሰው እንጂ ሌሎችን እንድገደሉም አልፈልግም። ሌሎችም እኛን እንድገሉን አልፈልግም። ገለንም ጩኸት መቀመጥም አልፈልግም። ሞተንም ደግሞ እንድናለቀስ አልፈልግም። እኔ የምፈልገው ሰላም ነው። ግን ሰላም እየፈለግንም ማምለጥ አልቻልንም ማለት ነው። እኛ ምንም ቅድም እንደነገርኳችሁ የፖለቲካ ፍላጎት ከኦሮሞ ጋር ከአማራ ጋር ከሌሎች የኢትዮጵያ ህዝቦች ጋር በኢኮኖሚ በፖለቲካ ተሻምተን ተቀማምተን ለራሳችን ማድረግ እንድናደርግ የሚያደርገን ስግብግብነትም የለም። እንደኛ አካባቢ ህዝብ ሰው ኮላቦሬት አድርጎ ነው የሚኖረው። ያለውን ተካፍሎ የሚኖር ህዝብ ነው። እዚህ ሀገር ቤት ያሉ ወጣቶችም ወንድሞቻቸውን ይዞቻቸውን ለማስተማር ቤተሰብ ለመደገፍ አረብ ሀገር ሳውዝ አፍሪካ ሄዶ የተንከራተቱ ነው እንጂ የሚኖሩት እንደዚህ አንዳንድ አካባቢዎች ላይ እንደምንመለከተው ወይም በአማራም በኦሮሞም እንደምንመለከተው አነት ተደራጅቶ ቄሮ ፋኖ ተብሎ ተደራጅቶ ታጥቆ ጫካ ገብቶ መንግስትንም ትሪቴን እያደረገ እንዲህ ያሉ አሁን ሊያወራችሁ ያሉትን አይነት ነገሮች እያደረገ የሚኖር ወጣትም የለንም። ይሄ አይ ቲንክ ፍራቻ አይመስለኝም። ይቻላል መሸፈት ይቻላል ሰው መግደል ይቻላል መረበሽ ይቻላል ንብረት ማውደም ምናምን ይቻላል ሌሎች ነገሮችንም ማድረግ ይቻላል አጸፋዎችንም መስጠት ይቻላል። ያው ሌሎች ያደረጉትን እናንተ ማድረግ እንዴት ያቀታችኋል? እና እንደ ሀዲያ እንደ ከምባታ እንደ ሌሎችም ያልጠቀስኳቸው አጎራባች ህዝቦች ልጆች ሳወራ የኛ አካባቢ ሰዎች አገር ያቀኑ ሰዎች ናቸው። በጦርነትም በታሪካቸው ሰፋ ብሎ የምጠቀስ ሰዎች አሉ። በኢኮኖሚ ሀገሪቱን ኢኮኖሚ አንድ ደረጃ ከፍ ለማድረግ የተጉ ሰዎች ይጠቀሳሉ። በሳይንስም በምርምሩም በትምህርቱ ዘርፍ ለማለፍ ፈልጌ ነው። በዚህም ሀገራችንን የሚጠቅሙ በርካታ ሰዎች የወጡባቸው አካባቢዎች ናቸው እነዚህ አካባቢዎች። ከነዚህ አካባቢዎች የወጡ ሰዎች በተለያዩ የሀገሪቱ ክፍል ውስጥ ይገኛሉ ማለት ነው። አሁን
بمدهارا نوريرا نا كاويو لي يالو يهديا يكمباتا يولايتا مالو ببزات جن كهديا نا كمباتا بزوم ليلوچي ما كاويوچ አሉ የሌሎችም የደቡብ አሁን ደቡብ ተብሎ ከመጣራ አካባቢ ከደቡብ ምራብም የሆኑ ሰዎች አሉ ወትኮል ይሄ ወንጀ አካባቢ መታራ አካባቢ በዚህ ደግሞ በጅማ አካባቢ አሉ በነሻንጉል ፓው የሚባል አካባቢ አሉ ስለዚህ እነዚህ ህዝቦች እነዚህ አካባቢ የሚኖሩ ሰዎች ይገደላሉ ብዙ ጊዜ ድምጻቸው አይሰማም እንጂ የሆነ ጊዜ የምታስተውሱ ከሆነ በነሻንጉል ፓው ወረዳ ላይ يا ልጆች ተገድለው መሬት ተነጥቀው ያፈሩት ሀብት ንብረታቸው ተወርሶ ድጋፉን አስባስበን እናውቃለን ጅማ ላይም ዛሬ ጀምር መረጃ ተቀበልኩ ነበር እንደዚህ ግድያዎች ተፈጽመው ባይጋነኑም በጣም ከፍተኛ መድሎ መገለል እንደሚደርስባቸው በተለይ እዛ አካባቢ የጅማ አካባቢ ላይ የአዲያ ልጆች በብዛት አሉ እዛ አካባቢ ከፍተኛ በደል ይደርስብናል ብለው ጩኸት እያሰሙ ነው ያሉትና እኔ በህዝብ ለህዝብ ማለት ባዲያና በኦሮሞ ህዝብ ያለውን ጉርብትና አለ መልካም ጉርብትና አለ ቤተሰብነት አለ የስነ ልቦና አንድነት አለ የታሪክም የባህል መወራረስ አለ ስለዚህ ከሚያጣሉን ይልቅ የሚያቀራርቡን ነገሮች ይበዛሉ በሚል አንዳንድ ጊዜ ችግሮችን እንደ ችግር ማንሳት ሳልፈልግ አለፍ ያለው እና የዛሬው መረጃ ጠቅላላ ያለ መረጃ ለመስጠት ያህል بمتهارا نورايرا مرتي اندوم مسألة كابوش نزيا كابوش لي صوت بصوت زورة الرجاء قديا نو من غيره شو معرفنا زاري أسرام بس تموت تفعلون سمتا شنو زاري تنان سمونون بزي سامن توست تقدر تنان أسرام بس سمتا شنو نان تتكرر ما شو تمارتنا جن አጎቷ ተገደለባት ልጅ ከአባቷ ጋር በዛ ጠፍተው ካሉበት መረጃ ሰጠችኝ እቴ የነገረችኝ ምንድነው ከስድስት ወር በፊት ወይም ከስድስት ወራት በፊት 12 ወጣቶች ከትምህርት ቤት 12 ወጣቶች ማለት ነው የሃዲያ እና የከምባታ ልጆች ናቸው ከትምህርት ቤት ሄደው እነሱም ያውቁት 12ቱም ዩኒፎርማቸውን አድርገው ከትምህርት ቤት ወደ ቤት እየመጡ እንደሆነ እንጂ ሌላ ነገር ምንም የሚያውቁት ነገር የለም ሰላም ነው ብለው ትምህርት ቤት ሄደው ተምረው እየመጡ ነው ልክ ሲመጡ ቤት እንደገቡ ነው ተባለ እዛ ማብራት አጥፎ መጀመሪያ ቀን ላይም ሆነ ማታ ማብራት አጥፎ ነው የሚገሉት ይላሉ አይ ዶንት ኖው ለምን ማብራት እንደሚያጠፉ ምሽት ላይ እንኳን ለማጨለም ነው ቀን ላይም ምሽት ላይም እንደዛ ማብራት አጥፍተው አስወጥቷቸው ገደሏል 12ቱንም እናት አባት እያዩ እናት አባቶቻቸው እያዩ 12ቱንም መጀመሪያ ገደሉ ማለት ነው ይሄ ከስድስት ወር በፊት ነው ከአንድ ወር በፊት ደግሞ 21 ሰው ሞቷል የስድስት ወሩን ስንት ነው አልኳችሁ ከስድስት ወር በፊት 12 ወጣቶችን ተማሪዎችን ገድለዋል መታራ ኑረይራ አካባቢ ማለት ነው ከአንድ ወር በፊት ደግሞ 21 ሰው ገድለዋል 21 ሰው ገድለው ከዚህ ውስጥ በርካቶቹ መቶ ሆሳና እንደተቀበሩ መረጃዎች አሉ ሆሳና ነው መቶ የተቀበሩት በርካቶቹ አቅም ያላቸው የተወሰነ በቃ እንደምንም ያው እኛ ጋር ሬሳም ክብር ነው ሰው ከሞተ በኋላ ብቻል ያው በሀገሩ መቶ መቀበር እንዳለበት ይታመናልና ለዚህ ያው ከደቡብ አፍሪካ ጭምር ከተለያዩ አካባቢዎች በተቻለ መጠን በብዙ ጥረትና ዋጋ መክፈል ሬሳም ጭምር ወደ ሀገር ቤት መጥቶ ይቀበራል በዚህ ሁኔታ 40 እና 50 አመታት 45 እስከ 50 አመታትን የቆዩ አባቶች ልጆችና የልጅ ልጆች ያሉበት አካባቢ ነው ቤታቸው ነው ቀያቸው ነው ማለት ይቻላል መታራ ሀዲያን አያውቁም መታራን እንደሚያውቁት ማለት ነው እዛ ካሉበት አይ ዶንት ኖው ሰፊ እና መከላከል አይችሉም እኛ ሰፊንን ወይም ህዝብ አይገልም ብዬ አስባለሁ እዛ አሁን ኦሮሚያ ክልል ስለሆነ ኦሮሞ እንደሚገድል አድርጋችሁ እንዳታስቡ ኦሮሞ አይደለም የተገደለ ያለው የፖለቲካል ቅማር ነው የተሰራ ያለው ፖለቲካል ጋምብሊንግ ነው ይሄ ይህን ማሰብ አለባችሁ ይህን መያዝ አለባችሁ እና ከአንድ ወር በፊት 21 ሰው ሞቷል ብያቸዋለሁ በሰሞኑ ደግሞ 15 ሰው ማለት ነው
قلت عند لي هاي عند أسرع مست سدست ما نو هاي عند أسرع ولد سلاسة سوست كأسرع مسكار أربعة سمين سوم أنا إيه إيه كسدست ورودي تقدر جدنا كسدست ورودي أربعة سمين سوم موتوال أربعة سمين تنسوان كسدست ورودي موتوال ما رتنو كنزي مست بوانا نتقول ترجعو متقدلو تأباتوش ناتشو بزات أباتوش ناتشو أباتو شيء قد دل الله عن عند فتوى سايات شو الله عند فتوى سايات شو النزية ببزات هذا قد دلنا شو زيجا لو تمرت ما كلاي تاچوا ليه فتوى هنيا فتوى است تمارك كتو وندو شو النزية لو تموت وارو يلو تقدر لوال موت وارو مرت ما موت وارس لا تشوف قبته شو الله بقى عندنا إندزي متنافسة وعندنا نانتا وعندنا نانتا بيوس لا تشوف ناو كومنتي صفا تشوف لايك يا رجع شو يا يا تشوف ناو عندنا نانتا نات إندنيا يلا سو شو ترى رجو ويب زنا زنا تفلتو ويب مسارة تتركو صوبت ويدمو ب متارد نجار بمارجة تاردو بقى موت وارس مالك نان إندزي هون وار extinct ترى رجو أربعة murder ترى رجو أربعة سمين سووتش كسيد دستور ودي يا عند ما تون بتوصلوا لكم بتأم بزنو أنا بزيلي منجست ويا كابي ما برسب إزاؤن سانتو سلاماتو وهم سكيرتي أشوف تطبقو دين تاشو تطبقو إندورو مادرة قال شالة ويا أنين مادرة قال شالة لكمو ويا أعرف بتاشو إندي مرلسو مادرة قال شالة كاولة تاندوكو مادرة ما شالنا برابط منجست من دينو أدرس أولا بيتشا تبرت هذا رجع بوليتيكا من دينو ميديا لي بيتشا تبرت هذا رجع بوليتيكا من دينو يسندي ما سالي أيتلا يبقى شو ثق على شو اللي ما سايت بقى إندية درجنا وإندية سرنا ولو تقولوا لما بقى مت درج ثلاث بتشامي مثلاً قرنا مت تايو يوم يأكل المانجستم كللون ما بعد إن دات تقال أي سلام ما استبقى لا يشيل يشيل جن النزيه نو سنتناشوا إن دليلو شو بولتكاوس تمشي ساتفو يمشي شامو بارتي يهونو بنيك دو بترايو نكروش لي تلك سفرة يازو بيهونو من الأربات ي تكم قصت ها ي ي interest based بيهونو قصت وش ناتشو ياس قد دلو تبين لين لين تشلال إيه نسلاتشو با فلاتيكا با إقonomي أكم يا غلب بتو يالو تانكارا ولا تو تشيك قدلو يالو قدللم وين فلاتيكا interest مي فلاتيكا ليونت أنا تشوم تانكارا تسوى تشيك قدلو يالو قدللم جن إن دلنا زاوم كام بيهون በፖለቲካ ልዩነት በሀብት ልዩነት ምናም በሶሻል ስታተስ ወይም በኢኮኖሚክ ስታተስ ቤዝድ ኦን ዴር ኢኮኖሚክ ስታተስ ኦር ሶሺዮ ኢኮኖሚክ ስታተስ ተገደሉ ብለን ለማውራት እንችላለን ባት ዲስ አር ዴይሊ ላወርስ እነዚህ ሰዎች የቀን ሰራተኞች ናቸው አሁን በጣም የሚያሳዝነው ማለት ነው አሁን ተገደሉ ሰዎች ከስድስት ወር ወዲህ ተገደሉ ወንዶችና አባቶች አንዳንዶቹ ሽማግሎች ናቸው መጦሪያ ጊዜ ላይ ያሉ ሌሎች ደግሞ ወጣት ወንዶች ናቸው ወጣት ወንዶች ናቸው ተገደሉት ለምሳሌ ይሄን ፎቶ ላፋና አንድ ተጨማሪ ፎቶ ሳመጣ ታያላችሁ አሁን ይሄን ልጅ ተመለከታላችሁ እንዴ አርገ ላሳይ ይታያችኋል ይሄ ልጅ ስሙን ነግራችኋለሁ ገዛኸኝ ደምቀ ይባላል ይሄኛው ልጅ ይሄ ልጅ ስሙ እስቲ rest in peace በሉት please እስቲ ነፍሲ በገነት ትረፍ ብላችሁ ተመኙለት ማሽም ያው አልፎ ኦልሬዲ ከዚህ በኋላ ምንም ስለሱ ጻልየንም ተናግረንም ምን ቀይሮ ነገር የለም just በቃ ራሳችን ለማርካት ነው የነፍስ በገነት ትረፍም እንኳን ምን ነው ማለት ምን ይባላል ይሄ ልጅ ብቻውን አይደለም የሞተው በአንድ ቀን ይሄን ልጅና አባትየውን ገደሉት ማለት ነው ገዛኝ ደመቀ ነው ልጁ ገዛኝ ነው አባትየው ደመቀ ነው ገዛኝንም ደመቀንም ሁለቱንም ገደሉት ማለት ነው በአንድ ቀን የዚህ ወንድም መከላከያ ከካም መታራ ካብ ያሉ ያድያ ነገምባታዎችን በኃይል ወደ መከላከያ ወስደዋል በኃይል ያለ ስምነታቸው የኦሮሚያ ክልልን ኮታ እንዲመሩ ተደርገው የኦሮሚያ ክልል መንግስት ለእንድ ጁንታው እንደዚህ ለማድረግ ይሄን አይል ሰው ላከ በሚለው ውስጥ በግድ ተልከዋል እንደተቀበልኩት መረጃ ከሆነ ማለት ነው ነገ ሙሉ ቪዲዮውንና ድምጾችን ፎቶዎችን አንድ ላይ አድርጌ
ቪዲዮ አንድ 10 ደቂቃ ቪዲዮ አዘጋጃለሁ እሱን ለቀላችኋለሁ ታዩታላችሁ ማለት ነው እና እንግዲህ የቀን ስራ መስራ ነው አሁን እልጅ ሽንኩርት ተክሏል አለ ማሳው የኦሮሚያ ነው መሬቱ የኦሮሚያ ነው ግልጽ ነው አይሻሙ አይገዙ ቤት አልሰሩ ተከራይቶ ነው የሚኖሩት ሁሉም ተከራይቶ የሚኖሩ የቀን ስራ መስሩ ሽንኩርት ተክሉ እነዚህ የእርሻ ስራዎች ላይ ተሰማሩ ለጋራ በቆሎ ተክለው ሲደርስ የሚካፈሉ ዞር በል ከዚህ ብትለው እሺ ብሎ የሚሄድ እንጂ ምንም መፍጠር የሚችል አይደለም የጉልበት ሰራተኞች ናቸው ሁሉም በዛባ የሚሰሩ ናቸው ገበሬዎች ናቸው ጽዳት ሰራተኞች ናቸው ጥበቃዎች ናቸው ምን ተመችቷቸው ነው ሲጀመር እዛም እንደዛው ነው የሚሰሩት እዚህ ሳናም ከመጡ የመታራ የወንጅ ልጅ ተብሎ ምን ስፍራ አለው ስለዚህ ያን ሌላ ነገር ማውራት ስላልፈለኩ እሺ ልለፈው ስለዚህ ይሄ ገዛኛ በራ ቦታው መንገድ ከፈለጋችሁ ማለት ነው ምናልባት ሬሳም የተሻሙ ያሉ አካላት ስላሉ ማለት ነው ሬሳም የተሻሙ ያሉ አካላት አሉ አሁን በየቦታው የሞተውን ሁሉ የኛ ነው የሞተው የኛ ነው ብሎ የሚሻሙ አካላት ስላሉ ዛሬ አንድ መረጃ ቲቪ በሚባለው ላይ አንዳንድ አህዳውያን እነዚህ ይህንንም ጨምሮ ሁሉንም የእኛ ሰዎች ናቸው እንትን ተገደለ ምናምን ብሎ የእነሱን ብሔር እየጠሩ ሲሞክሩ እኔ ገርሞኛል መታራ ላይ ወንጂ ላይ እንደምታውቁት ነው የአድያና የከንባታ እንዲሁም የአጎራባች ህዝቦች ልጆች በስፋት እንዳሉ ይታወቃል እና ይህ ልጅ ቦታውም ጭምር በሀዲያ ዞን በሌሞ ወረዳ ሊሳና ከተማ ልጅ ነው አባትየው እሱ እንግዲህ ተወልዶ ያደገው ልጁ እዛ ነው ግን የአባትየው የጋሽ ደመቀ ቤታቸው በሀዲያ ዞን ሌሞ ወረዳ ሊሳና ከተማ ነው እንግዲህ እቱ መረጃ ሰጠችኝ እኔ ሊሳና ልጅ ነኝ ወንድሜ ነው አባታችን ደመቀ ነው ከዚህ ነው እዛ ሄደው ብላ ነው ያወራችሁ እዚህ ይሄ አማራ ሊሆን አይችልም ወይ ሌላ ሊሆን አይችልም ምን ልነግራችሁ ፈልጌ ነው ሬሳም የምትቀሙና ፖለቲካ ለመስራት የምትፈልጉ ሰዎች እባካችሁ እኛ እንደናንተ ሰው ሞተብን ብለን ሰብከን የሆነ ጥቅም ለማግኘት ሰው ሞተብን ብለን ሰብከን የሆነን መንግስትን ወይ የሆነን ኃይል ከስልጣን ለማውረድ ሰው ሞተብን ብለን በዚህ ያስጮህን በዚህ ጋር የምናሳካው አላማ ምንም የለም በቃ ሰው ሞተብን እያለ ነው እንዳይሞትብን ብቻ እንፈልጋለን አለቀ ካልሞተብን አልሞተብንም ከሞተብን ደግሞ ሞቶብናል የምንፈልገው እንዳይሞት ነው እዛ አካባቢ እንዲኖሩ እንፈልጋለን ሰርቶ እንዲለወጡ እንፈልጋለን አይ ካላችሁ ወደዚህ ይምጡ አድያ ጋር ይምጡና እኛ ችግር የለም ተጣበንም ተቃቅፈንም እንኖራለን ያለንን ተካፍለን እንኖራለን እና ወንድሞቻችን አትግደሉብን ለእኛ ተርፎ አይደለም ሳውዝ አፍሪካ በስደት ሄዶ አረብ ሀገር ሄዶ የሚገደል በየመንገድ የሚሞት ይበቃናል እሱን በየቀኑ ሬሳ እየተቀበል በየቀኑ ቦሌ ኤርፖርት ላይ ኤርፖርቱ በየቀኑ በሬሳ ነው በቃ በሀዲያ በና በከንባታ ልጅ ሬሳ ነው ኤርፖርቱ ሁል ጊዜ ሰራተኞቹ እስኪሰለቻቸው ድረስ ተጨናንቆ መውለው በየቀኑ ሬሳ እንቀበላለን በየመንገድ ሄዶ ደግሞ ሬሳም ሳይመጣ በጅብ በአውሬ በዋ የሚበላ አለ ያ ከሀገር ውጭ ስለሆነ ምን እናድርግ ተብሎ ለሱ መፍትሄ እየፈለግን ባለንበት እዚሁ ሀገር ቤት ደግሞ እዚሁ መተሃራ ላይ ለምን ይገደላሉ ለምን ምን አድርገው እነዛን እሺ ደላሎች ናቸው የሚገሏቸው መንገድ ለብር ዘርፎ በኋላ ወይ ደግሞ ሳውዝ አፍሪካ ላይ ሰርቶ ከተለወጡ በኋላ ቀማኞች ወይም ቅናተኞች ናቸው መጥቶ ወቅቶ ወይ ተኩሶ የሚገሉት እነዚህን ዴይሊ ሌበረርስ ምንም የማይሻሙ መሬት አልቀሙ ወይ እኛ ጎሳ እኛ ብሔር እኛ ዘር ያላሉ ወይ ኦሮምኛውን ተው አማርኛ አውሩ ያላሉ አዲስ አውሩ ያላሉ ምንም አሁን ኦሮሞ ገሏል የሚለውን እንዳትይዙ እሺ ይሄ ራሱ ሌላ ፖለቲካ በሀዲያ እና በከንባታ ልጅ ፖለቲካ ነው የተሰራ ያለው ከኦሮሞ ጋር ለማጣላት የሚሰራ ፖለቲካ አለ መንግስት በኦነግ ላይ ኦነግ መንግስትን ለመወንጀል መንግስት ኦነግን ለመወንጀል ኦነግ ወይም የኦሮሞ ነጻነት ሰራዊት ፋኖ የሚባለውን ለመተቸት ፋኖ የሚባለው ደግሞ የኦሮሚያን ለማስተቸት ተብሎ በኛ በዚህ መሀል የኛ ኢኖሴንት የሆነ ምስኪን ህብረተሰብ እንዲሞት የተደረገ ነው ይሄ ነገር የተደረገ ነው ስለዚህ አሁን እኛ የምንፈልገው የኛ ህዝብ ወይ በሰላም መምጣት አልቻሉም በሰላም ወጥቶ እኮ መምጣት አልቻሉም የገረመኝ በናዝሬት
በናዝሬት 55 በሚባለው በኩል መውጣትም አልቻሉም። በመታራ ከመታራ ደግሞ ወደዚህ እንዲወጡ የሚያደርጉ መንገዶች አሉ። እነዚህ መንገዶች ሁሉ ዝግ ናቸው። ንብረታቸውን ጭኖ ሲወጡ መንገድ ላይ ይቀሙና ይገድላሉ ወይ ደግሞ ይመልሳሉ። ስለዚህ ወይ ወዲህ እንዲመጡ አልተፈቀደላቸው ወይ ደግሞ እዛ ሴኩሪሊ በደህንነት እንዲኖሩ አልተደረገም። እዚህ ምንድነው መፍትሄው ሲባል የኦሮሚያ ክልል መንግስት ፌደራል መንግስት ጋር እስኪደረስ እንኳን ያ ሁሉ ልዩ ኃይል ታዲያ ለምንድነው ሰልጥኖ የተቀመጠው? ቢያንስ የተወሰነ ልዩ ኃይል እዛ ጋር ይሄድና አይ የሚገድለው ደግሞ የክልሉ መንግስት ካይደለ ማለት መንግስት ካይደለ የሚገድለው መንግስት ከሆነ የኦሮሚያ ህዝብ ያትርፍ። የኦሮሚያ ህዝብ የእኛን ህዝብ ወንድሞቹን የአድያና የከምባታ ሌሎችንም ህዝቦች የብሔር ብሔረሰብ ልጆችን ይታደግ የኦሮሚያ ህዝብ ማለት ነው። ምክንያቱም የእናንተ ወንድም ነው፣ የእናንተ ህዝብ ነው፣ የእናንተ ደም ነው፣ የእናንተ ስጋ ነው። በደም አንድ ናችሁ፣ በባህል አንድ ናችሁ፣ ወይም ነን። በማንነት አንድ ነን፣ በታሪክ አንድ ነን፣ በስነ ልቦና አንድ ነን፣ በጉርብትና አንድ ነን፣ በሁሉ ነገር አንድ ነን። ስለዚህ የኦሮሚያ ህዝብ የአድያን ህዝብ የከምባታን ህዝብ እና የብሔር ብሔረሰቦችን ልጆች የመጠበቅ ኃላፊነት አለበት። እኔ እዚህ ጋር ጋረንቲ የማልገባው ወይም የማልሰጠው ኦሮሚያ ላይ ቁጭ ብለው ኦሮሚያን የሚሳደብ ቡዳ የሚል ሰይጣን የሚል የአገር ባለቤትነትን የሚክድ የኦሮሞን ማለት ነው እነሱ እንደ ጭራቅ የሚገልጽ ካለ ሀዲያም ቢሆን ይገደል ወይ እርምጃ ይወሰድበት። እኔ ምን አገባኝ? እሱ ላይ የምትወስዱት እርምጃን መውሰድ መብታችሁ ነው። ህጋዊ የሆነ እርምጃ መክሰስ ይሁን ማፈናቀል ይሁን መሸለም ይሁን መግደል ይሁን አይመለከተኝም። ስለሱ እኔ ፍትህ ብዬ አልናገርም። ምክንያቱም በሀዲያ ኮረ ሳለከ ኮረሹ ያከመው ይባላል። በፈረስ ኮርቻ ላይ በፈረስ ላይ ቁጭ ብሎ ተከብሮ ቁጭ ብሎ እዛው አይሸናም ይባላል። እዚህ ኦሮሚያ ላይ አለ የተቀመጠ የሀዲያ ይሁን የአማራ ይሁን የወላይታ ይሁን የማንኛውም ህዝብ የኦሮሚያን ባህል፣ ማንነት፣ እሴት፣ ታሪክ አክብሮ መኖር እንዳለበት እናምናለን። የሀዲያ ህዝብ ይህን ያደርጋል። የከምባታ ህዝብ ይህን ያደርጋል። ይህን እያደረገ ለምንድን ነው የሚሞተው? ጌታችን ስትገልጽ ምንድን ያለችው? አትሊስት ምናልባት የሚገድሉን ሀዲያ መሆናችንን ከምባታ መሆናችንን ሳያውቁ ከሆነ ማን ናችሁ ብሎ እንኳን ቢጠይቁ እነግራቸው ነበረ። አይ በቃ መጥቶ መግደል ነው። አንዲት እናት በስልክ ላናግራት ሞክሬ እንትኗ አይሰራም፣ ጭንቅላቷ አይሰራም፣ በቃ ተበላሽቶ ምን እንደምታወራ አታውቅም። ልጇና አባቷን ባሏንና ልጇን ገደሉባት። አንዱ መከላከያ በኃይል ተወሰደ አለች፣ እሱም ሞተ። እሱን ለማውራት ሞከረች። መከላከያ ብሎ በግድ እየጮኸ ነው ወስደው የጫኑትና የወሰዱት። ሬሳ መጥቷል። እሺ ይሄም ልጅና ሞቶ ምናምን ብላ ትስቃለች። ምን ትላለች? የሆነ በቃ እንዴት ብዬ ላውራትሽ፣ ከባድ ነው። ስለዚህ አንድ ሴት ልጅ ደግሞ በአረብ ሀገር ሄዳለች፣ እሷም ምን እንደምትሆን ሆነውስ እና ከባድ ነው። ይሄንን ማስቆም ያለበት የኦሮሚያ መንግስት ነው፣ የፌደራል መንግስት ነው። ቀጥሎ የሀዲያም የከምባታም የሌሎችም የሟቾች ዞኖች ወይም ልዩ ወረዳዎች ወይም ወረዳዎችን በሉ ወይ መግለጫ ያወጡ ለዜጎቻቸው ወይም ለወንድሞቻቸው ሞት የትም ለሚሞቱት ሞት ለሚፈናቀሉት ከንብረታቸው ከለፉበት ካለሙት ንብረታቸው ለሚፈናቀሉበት ምንም አይነት ደንታ የሌላቸው አመራሮች ያሉበት ሁኔታ በጣም ያሳዝናል። የሀዲያ አመራር በዝሰት አሁን የከምባታ አመራር አፉ ተለጉሞ ምንም አፍ ቦንጭ እችን ጠለ ፎቆ ይሄ ለሚበላው ሲጀመር የተቸገረው ቆሎ የቆረጠመ ባለስልጣን ስለሚሆን መጥቶ ምንም። አሁን እኔ ባለፈው አውርቻለሁ፣ አሜሪካ ላይ ባለስልጣን ስትሆን በተለይም ደግሞ ፕሬዚዳንሻል ስፍራ ላይ ሰምታቸው ከዚህ በፊት የሀብት ልክ ይታያል። ልክ እንደዛ እንደው ምን ነው ምን አለ የተወሰነ ነገር ያለው ሆኖ ያለውም ስግብግብ ነው በእርግጥ ይታወቃል። ግን ደግሞ የተወሰነ ያለው ቢሆን እንኳን ምን አልባት ተስገብግቦ ሌላ ሊጨምር ካለ በስተቀር ይረጋጋ ይሆናል። እነዚህ ከየትም ከየትም እያሽቀበጡ ከወረዳ ከቀበሌ ወደ ወረዳ ከወረዳ ወደ ከተማ አስተዳደር ከዛ እያሉ ወደ ዞን ስለሚመጡ ከዞንም ክልል ፌዴራል በቃ ምንም ቀደም ሲል አፎርድ ያላደረጉትን ነገር ወይም ያላገኟትን ነገር ወደ ማግኘትና የራስን ጥቅም የማስጠበቅ
እንደ ባለስልጣን የራስን ጥቅም የማስጠበቅ እንቅስቃሴ ብቻ እንጂ የሚያደርጉት የነሱ ህዝብ የሚመሩት ህዝብ ለምሳሌ ሀዲያን የሚመራ ባለስልጣን ስለ ሀዲያ ህዝብ ወይም ልጅ የከንባታ የጠንባሮ ስለ እነሱ ልጆች የት ናቸው የተወደቁ የት ሞቱ ጥናት ያስጠና ስለሞቱበት ጉዳይ መነሻው ምንድን ነው ዋዝ ኮዝ ኢፌክት የሚለውን አያጠና ምን ያህል ሰው ሞተ ለዚህ መፍትሄው ምንድን ነው ብሎ አይሰባስብ አያወያይ በቃ ዝም ብሎ ፖለቲካውን ብቻ የሆነ ወሬ ሲመጣ እሱን ደግፎ መንግስት ሲቃወም መቃወም መንግስት ሲደግፍ መደገፍ ከፌደራል መንግስት ዛሬ ጁንታ ይደመሰል ካለ ጠዋት እነሱም ጁንታ ይደመሰል ነገ ደግሞ መንግስት አይ በቃ እርቅ ያስፈልጋል በወንድማማች መካከል አሸናፊ የለም ብሎ አብይ ባለፈው እንደተናገረ ሰምታችኋል ስል አዎ አሁን በቃ ወንድማማቾች ነን እኛ በቃ መንግስትን አስደስተን ብቻ የሾመንን ወይም የከኛ የበላይ አካል የሆነውን አካል አስደስተን ብቻ እንኖራለን ከሚል አጨብጫፍነት ውጭ ወይም በቀር አካባቢያቸው ላይ መሰረታዊ የሆነ ሰዎች ስለ ስደት ሳወራ ስሙኝ ሰዎች ካሉበት ቦታ ሌላ ቦታ ሲሰደዱ መጀመሪያ የሚኖሩበት የነሱ የሆነው ቦታቸው አልተመቸም ማለት ነው ስለዚህ ስደትን የሚሄዱት የተሻለ ኑሮ ፍለጋ ነው አረብ ሀገር ያላችሁ ሳውዝ አፍሪካ ያላችሁ አሜሪካ ያላችሁ በተለያዩ መንገድ ምክንያቶች ተሰዳችሁ ያላችሁ ሰዎች የተሰደዳችሁት እስቲ ልጠይቃችሁ ያላችሁበት አካባቢ የሀዲያ አካባቢ የከንባታ አካባቢ የምትኖሩበት አካባቢ የሚመች ቢሆን በሁሉ የተሟላ ቢሆን አትሰደዱ የተሻለ ህይወት በመፈለግ ነው ሄዳችሁት አጣችሁ ተቸግራችሁ ሄዳችሁት ለምንድን ያጣችሁት ፋብሪካ የለም የስራ እድል የለም ኢኮኖሚያችን የሞተ ነው ለዚህ ሄዳችሁ ስለዚህ የየዞኑ መንግስታት ኢኮኖሚያችን በዞን ደረጃ ያለውን ገቢ ለማሳደግ አይማከሩ አይሰሩ ከስደት ተመላሾችን አንድ አድርጎ አያደራጁ የስራ ሁኔታ አይፈጥር ግንዛቤ አይፈጥር ስልጠና የለ ምን የለ ህዝቡ ተረስቷል እነሱ በቃ ያችን ወረቀት ላይ ያለችውን ነገር ብቻ ይዞ የሚሰባሰቡትም ለወረቀቷ የሚበታተኑትም በወረቀቷ ምን የሚሆኑት በዛ ይዛ አየር ላይ እኮ ነው ህዝቡ ታች ነው እነሱ ላይ ናቸው ወረቀት ነው እነሱ የእነሱ ግንኙነት ከወረቀት ጋር ነው ከወሬ ጋር ነው ከፍ ካለ አካል ጋር ነው ከገንዘብ ጋር ነው ህዝብ የለም ተረስቷል ህዝብ ብታስብም ባለፈው እንደነገርኳችሁ ወይ መከላከያ ሰራዊትን እንትን ለማለት ወይ ድጋፍ ስጡ ብለው ገንዘብ ለመሰብሰብ ወይ ደግሞ ሰው ስጡ ብለው ለመላክ ለእንደዚያ ነገር ቁማር ብቻ ነው ህዝብ የሚፈለገው በሀዲያም በከንባታም ሲሚላር ላይ ማለት ነው ስለዚህ እንደዚህ አይነት አካባቢ ላይ ዜጎቻችን ወይም ወንድሞቻችን የትም ቢገደሉ ባለፈው ቤኒሻንጉል አምና ቤኒሻንጉል ክልል ፓጉ ወረዳ የሀዲያ ልጆች ተገድለዋል ጮህንተውን ጅማ ላይ ከፍተኛ ስቃይ ውስጥ ነው ያሉት የሀዲያ ልጆች እዛ ጋ ያለውን ሌላ ጊዜ ችግሮችን ይዤ እመጣለሁ ዳውሮ ላይ ተገድለዋል ዳውሮ ላይ ተገድለው ባለፈው ሚዲያ ላይ አጫጮህን የተሆነውን ታስታውሳላችሁ ስለዚህ በየቦታው የሀዲያ ልጆች የከንባታ ልጆች መግደል ማፈናቀል ከነብረታቸው ማፈናቀል ይቁም የሚለውን መልእክት ለማስተላለፍ ነው የመጣሁት ስለሰማችሁ እጅግ በጣም አድርጌ አመሰግናለሁ ላይክ አላደረጋችሁ ላይክ አድርጉ ሼር አደረጋችሁ ደግሞ ሼር አድርጉ በጣም ብዙ ቦታ ሼር ብታደርጉ ደስ ይለኛል ምክንያቱም ይሄ ለሚመለከተው አካል እንዲደርስ እና የሚመለከተውም አካል አራት ይመስለኛል እንደኔ ለአሁኑ ማለት ነው እናንተ ሌላውን ማስቀመጥ ነው አንደኛ የኦሮሚያ ህዝብ በውስጡ ያለውን የሀዲያን የከንባታና ሌሎችንም ህዝቦች ልጆች የመታደግ ኃላፊነት አለበት ይታደግ ወንድሙ ነው በባህል በቋንቋ በታሪክ በእሴት በማንነት በደም በስነ ልቦና የተሳሰረ ህዝብ ነው ሀዲያ ከንባታ ማለት ኦሮሞ ማለት ነው ኦሮሞ ማለት እነዚህን ማለት ነው ስለዚህ የኦሮሞ ህዝብ እነዚህን ሴፍ ጋር ማድረግ አለበት ቀጥሎ የኦሮሚያ መንግስት ከለላ መስጠት አለበት ቀጥሎ እንደ ዜጎች ደግሞ የኢትዮጵያ መንግስት ወይ እዛ ጋር በሴኪሪቲ እንዲቀመጡ ወይ ወደ ሀገር ቤታቸው እንዲመጡ ማድረግ አለበት አራተኛ የየዞኑ ለሀዲያ የሀዲያ ለከንባታ የከንባታ የየዞኑ መንግስቶች መንግስታት ወይም የዞን ደረጃ ላይ ያሉ መንግስት የዞን መንግስት ህዝቦች የሱ ህዝቦች ወይም የዞኑ ህዝብ የትም ሲገደል ለምን ተፈናቀለ ብሎ ከመጠየቅ ጀምሮ ተፈናቅሎ በሄዱበት እንዴት ነው የሚኖሩት የምሉን አስጠንቶ ማይመቻቸው ከሆነ ወደዚህ የሚመለሱበት አይ ደግሞ እዛውም ሴኪር ሊኖሩ ከተባለ የሚኖሩበት ሁኔታ ለመፍጠር መስራት አለበት ይህንን እንዲያደርግ በአክብሮት እጠይቃለሁ መረጃዎቹን ተጨማሪ መረጃዎችን ሰብሰብ አድርጌ በዋትሳፕ የተላኩልኝ ኦዲዮዎች እና ቪዲዮዎች አሉ እነዛን ሰብሰብ አድርጌ አንድ የ10 ደቂቃ ቪዲዮ ሰራና
ለጥፍላችኋለሁ በዩቲዩብም በፌስቡክም ለጥፍላችሁ ይችላልው እዚህ እነሱን ተመለከታላችሁ ዩቲዩብን ሰብስክራይብ ያደረጋችሁ ሰዎች በዚሁ ጋጽ ላይ ከዩቲዩብ ሼር ሼር ያደረጋችሁ ቪዲዮዎች አሉ እነሱን ክሊክ አድርጋችሁ በመሄድ ዩቲዩብ ላይ ሰብስክራይብ አድርጋችሁ እነዛን ቪዲዮዎች ተመልከቱ በፌስቡክ ላይ አሁን ያወራነውን አሁንም አደራ ሼር አድርጉ በቃ ለመንግስት እንድደርስ ይሄ ድምጽ እንድደርስ ሼር አድርጉ ብዙ ጊዜ እዛሞ አሁን ዝም እኛ ዝም ብለን ይወላችሁ ያ ልጆች ሞቶ የከምባታ ልጆች ሞቶ እኛ ዝም ብለን ዛሬ መረጃ ቲቪ በሚባለው ላይ አማራ ሞቶ ብሎ እየለጠፈ ነው እነዚህ ልጆች አሁን የሊሳና ልጅ ነው ሊሳና የሚባል አማራ ክልል ውስጥ የለም የሌሞ ወረዳ ሊሳና ከተማ ልጅ ነው እነዚህን ለጠፈው አማራ ሞቶ እያ ለምንድን ነው እነሱ የሌላ የፖለቲካ ትርፍ ለማግኘት ነው እኛ ግን የፖለቲካ ትርፍ ፈልገን አይደለም እባካችሁ ልጆቻችን አትግደሉብን በቃ መልካም ምሽት